ለንደን ላይ ተሳትፎ ነበረ። አሁን ከአራት ዓመት በኋላ ከሁለት የዓለም ሻምፒዮና በኋላ የወርቅ ሜዳሊያ ባለቤት ሆናል። አዎ 2013 በትንሽ ስህተት ወርቅ አጥቻለሁ። ከዛ ወዲህ ጀምሬ ጥሩ ትሬኒንግ እየሰራ ነበረ። እንደገና ቤጂንግ ላይ እንደዚህ በቴክኒክ ውጤት አጥቻለሁ። ከዛ በኋላ ናይክ ፕሮጀክት እየሰራው ነበረ። ህመም ነበረብኝ። ህመም የነበረብኝ እየሰራው ከዛ በኋላ ከአንድ አመት በኋላ ህመሙ ለቀቀኝ እያለ ከዛ በኋላ ኒውዮርክ 2018 ላይ ወደ ቦታ ተመለስ አሸነፍ። እንደገና ቦስተን በዚህ አመት በትንሽ ቴክኒክ ሁለተኛ ወጥቻለሁ። ከዛ ጀምሬ ፌዴሬሽን እንደመረጠኝ ትሬኒንጉ በደም አሰልጣኝ ቤተሰቤ ትሪት እያደረጉ ዛሬ ደርሼ ይኸው ውጤት ባለማ ሆኛለሁ። ያው እዚህ ውድድር ላይ እንግዲህ ከውድድሩ በፊት በጎዳና ውድድሮች ላይ ብዙ ሲወራ የነበረው ስለ አየር ሁኔታ ነው። የሳምንቱ የአየር ሁኔታ ለሴቶቹ በጣም አስቸጋሪ ነበር። ዛሬ እንዴት አገኛችሁ? አዎ እኔ ሴቶች እንዳየ በጣም ደንግጬው ነበር። ምሳሌ ወደ አራት ወር ነው የተዘጋጀዋል። አሁን ይሄ ፌል ያደረገው በቃ ድካሙ እንደገና የሀገር ስለሆነ በጣም ችግር ነበረ። ከዛ በኋላ ቀነኒሳ አብሬ ነው የሚሰራው፣ እኛ ነው የሚሰራው። እሱ ቤርሊን ሳሸነፍ ኢኔስ እንደማሸነፍ ልብ ውስጥ አስቀምጫለሁ። ምክንያቱም ትሬኒንግ ላይ ምን አይነት ትሬኒንግ እንደምንሰራ፣ ምን አይነት ፓወር፣ ምን አይነት ኮች ሪት ያለ ስለማ ከዛ በኋላ እንደማሸነፍ አወቅኩ። አየር ሁኔታው እንዳየው ያ ቀን እኔ ሌሊት ሙሉ እያየው ነበር። የሴቶች አልተኛ እንደው ማግስቱ ትሬኒንግ ነበር። ትሬኒንግ ራሱ ትንሽ ነው ሰራ ደክም ነው። ግን ዛሬው እንዳየው ጥሩ ነው። ከአዳማ አየር ብዙ አይፈላለትም። አሪፍ ኒውዮርክ ላይ ተመዝግባል። ትሮጣል እንዴ? ጋድ ዊል ነው። እግዚአብሔር ያውቃል። ከአንድ ሳምንት ሪከቨር በኋላ ያው እንግዲህ መቼ የኦሎምፒክ ውድድር ነው? ስለ ኦሎምፒክስ ምን ታስባለህ? እኔ ሁሌ ትሬኒንግ የሚሰራው ለዓለም ዋንጫና ለኦሎምፒክ። አሁን እግዚአብሔር ይመስገን የዓለም ዋንጫ ውጤት አግኝቻለሁ። ቀጣይ የኦሎምፒክ ነው የሚመኝ ጥሩ ውጤት። አመሰግናለሁ። ታንክ ዩ።